ባት ቤትና በደራ እውነቱን እያወቀ መካድ የሚለው የይሁዶችና ተዛም በፊት የኢብሊስ ባህሪ እንደሆነ በመግለጥ ላይ እያል ነበር የቆምኩት እና ለዚህ አይነቱ ኩፍር ማስረጃ ምንድ ነው ወደሚለው ስንመጣ ወጃሃዱ ቢሃ ወስተይቀነታ አንፍስም ዙልመ ወዑሉዋ ይላል አላ ስብንሁ ወተላ በሱረቱ ነምል አስራ አራት ቁጥር ላይ ስለ ና ስለ ወገኖቹ ትቢት ሲገልጽ ነቢዩላህ ሙሳ መጥቶ ስለ ጌታቸው ሲነግራቸውና ሲያስተምራቸው ይዞት የመጣው ቁም ነገር አስፈላጊ ቁም ነገር መሆኑ እያወቁና እየገባቸው በኩራትና በትቢት ተወጥረው እውነቱን ካዱት ይላል ማለት ነው እና እንግዲህ ተስራኤል ዘር የወጣ ከተናቁት ብሔረሰቦች የመጣ ነቢይ እንዴት እኛ እንቀበለዋለን እና እንከተለዋለን በማለት ይዞት የመጣው ነገር ትክክለኛ እውነት መሆኑ ሳይጠፋቸው ካዱት ይላል አላ ስብን እንደገና አይሁዶችን በሚመለከት ፈለማ ጃአሁም ማዕረፉ ከፈሩ ብሄ ቀደም ሲል ይመጣል ብለው በጉጉትና በሶቃ ሲጠባበቁት የነበረው ነቢይ ወቅቱ ደርሶ ሲመጣላቸው ክዴው ታረፉ ይላል ማለት ነው እና የዚህ አይነቱ እንግዲህ ክደት አያውቆ ጠፎች ክደት ነው ማለት ነው በቅድሙ ተቃራኒ የመጀመሪያው አላዋቂዎች ባለማወቃቸው ነበረ የካዱት ይህ ግን እያወቁ በምቀኝነትና በኩራት በትቢት ለሌሎቹ እጅ ላለመስጠትና ተከታይ ላለመሆን የሚደረግ ክህደት ነው ማለት ነው ሶስተኛው በቀጥታ የደራ ተማናንሸ። ያ ተካራ ክድት በመባል ይታወቃል ማለት ነው ይህም የኢብሊስን ክድት የመሰለ ነው ኢብሊስ አላህ ስብነሁ ወተላ ለአደም ስገድ በሚለው ጊዜ የጌታ ትእዛዝ መከበር እንዳለበት ያቅ ነበረ ጌታ ደግሞ የሚናገረው ነገር ሀቅ መሆኑንም በእርግጠኝነት ያቅ ነበረ አደምንም እንደመረጠው ያውቃል ግን እንዴት እኔ በታች እሱ የበላይ ይሆናል በሚል ሲመት ሊክደው ቻለ ኢላ ኢብሊስ አባ ወስተክበር ወካነ ይላል መላይኮቹ የጌታን ትዛዝ ተቀብለው ሲሰግዱ ኢብሊስ ግን ኮራ ተንበጣረረ በዚህም ባህሪው ተካሃዲዎች ሆነ ይላል ማለት ነው በሱረት በቀራ 34 ላይ እንደሚገኙ ሌላው የኒፋክ ያስመሳይነትና የውስልትና ክድህት በመባል ይታወቃል ማለት ነው እና ይህ አይነቱ ክህደት ደግሞ ተላይ ተቀብል ያለው ይላል የሚፈለግበትን ነገር ተቀብል ያለው ተስማምቻለሁ ብሎ መግለጫ ይሰጣል ማለት ነው ከውስጥ ግን አይስማማበትም ማለት ነው በልቡ አይዋጥለትም ይህ አይነትም قد يتعلق بسوء أمنة لنور وعيش للممالة يزين ما سرجع تفلق ومن الناس إلى الله سبحانه وتعالى بسورة البكر علي من يقول آمنا بالله وباليوم الآخر وما هم بمؤمنين كسوش مكاكل لا اسم الله هل بعد الله كان مجرشاكا نعمنا لأملوا إلى ለስውር አላማቸው ሲሉ ከአማኞች ጋር ተቀላቅለው የሚፈልጉትን ደረጃ ለመድረስ ተልባቸው ያልተስማሙና ያልተቀበሉትን ነገር በምላሳቸው አምነናል በማለት ያውጃሉ እምነትን የምላስ ጫ ብቻ ቋንቋ ያደርጉታል ማለት ነው በምላሴ ከተናገርኩኝ ያው ሰው ውስጤና ያቅምና ያምኑኛል በሚል በመሰሪነት በአላህና በመጨረሻ ቀን አምነናል እያሉ መግለጫ የሚሰጡ አሉ ይላል ይበሉ እንጂ እነዚህ አይነት ሰዎች አማኞች አይደሉም ይላል አላ ስብን ወተላ የራሱን ውሳኔ የሰጠ ማለት ነው እና እንግዲህ አላህ ስብንሁ ወተላ በምላሳቸው ሻደተይን ተናግረው እንደገና ደግሞ በተግባረም አንዳንድ እስላማዊ ተግባራትን እየተሳተፉ እያሉ እነዚህ አይነት ሰዎች አማኞች አይደሉም ያለው ለምንድነው? ነው ከልባቸው ባለመቀበላቸው ነው ማለት ነው ፊ ቁሉብህም መረድ በልባቸው ውስጥ የንፍቅና ወረርሽኝ ያለባቸው ፈዛደሁም ላሁ መረዳ በበሽታቸው ላይ እንደገና በሽታ እንጨመረላቸው ይላል በመሆኑም ወለሁም አዛቡን አሊም ቢማካኑ የክቡን የሚዋሹ በመሆናቸው ሳቢያ አላህ ስብንሁ ወተላ አሳማሚ የሆነ ቅጣት ደግሶላቸዋል ይለናል ሌላው ኩፍረ ልአመሊ በመባል የሚታወቀው ነው ማለት ነው የእንቅስቃሴ ክህደት ይባላል ማለት ነው በልቡ ክህደት የለም ጥርጥርም የለበትም ግን በተግባሩ የካሃዲዎችን ስራ ያራምዳል ማለት ነው ይህ አይነቱ ክህደት በቀጥታ ከእምነት ላያወጣው ይችላል ግን እየቆየና እየዘገየ ከሄደ ቀስ በቀስ ወደዛ ሊሸጋገር ይችላል ማለት ነው በዚህ ውስጥ የሚካተቱት ከባይረ ዝኑብ የሚባሉት ናቸው ከባድ ከባድ ወንጀሎች በዚህ ውስጥ ይካተታሉ እና እንግዲህ እንደ ሪባ እንደ ዚና እንደ የመሳሰሉት እነ ከባድ ወንጀሎች ናቸው ማለት ነው እነዚህ ወንጀሎች ከልቡ እምነት ሳይኖር ከሆነ የሚያራምዳቸው ያው አልቆለታል ማለት ነው ግን እምነቱ እያለ ራሱን መቆጣጠር እያቃተው ከሆነ አልፎ አልፎ እነዚህን ነገሮች የሚሰራው በቀጥታ ከእምነቱ ላይ ወጣ ይችላል ግን አደገኛ ሁኔታ ላይ ነው ወደዛ እያመራ ነው ያለው ማለት ነው ስለዚህም ነቢዩ አለ ሰላቱ ወሰላም ይህ አይነቱን ክህደት በማስጠንቀቅ ላተርጃዑ ባዕዲ ኩፋረን ከእኔ በኋላ ባላወቃችሁት ምክንያት ወደ ክህደትነት እንደገና እንዳትቀለበሱ በማለት አስጠነቀቁ ማለት ነው የድሪቡ ባዕዱኩም ሪቃ በባዕድ እንዴት ነው ብትሉ እናንተ ሙስሊም ነን አንድ አካል አንድ አምሳል ወንድማማቾች ነን ታላችሁ በኋላ እንደገና በተለያየ ምክንያት እየተጣላችሁና እየተናቆራችሁ ከፊላችሁ የከፊሉን አንገት የሚመታ ካሃዲዎች መሆን የለባችሁም አሉ እንግዲህ ሙስሊም የሆነ ሰው ሙስሊም ወገኑን ከመታ ወይም ከገደለ ከእምነቱ እየተንሸራተተ ነው ማለት ነው ግን ሲገለው ሀላል ነው ምንም ችግር የለም በሚል አቋም ከሆነ በቀጥታ ከእምነቱ ይወጣል ግን ሙእሚን መሆኑን እያመነና እያወቀ ራሱን መቆጣጠር አቅቶት የግል ጥቃቱን ለመወጣት ብሎ ከገደለው መግደሉ ብቻ በቀጥታ ከእምነቱ አያወጣውም ማለት ነው ግን ስራው ኩፍር ይባላል ለምን የካፊር ስራ ነው ሙስሊምን ሲታወቀው የሚያጠቃ ሁን ብሎ ካፊር ነውና ማለት ነው እንዲሁም ሲባቡን ባቡል ሙስሊም ፉሱቁን ወቂታሉ ኩፍር አሉ ሙስሊምን ተነስቶ መዝለፍና መስደብ ተአላህ ፍቃድ ማፈንገጥ ነው መጋደል ደግሞ እንዴ ክህደት ይቆጠራል አሉ ማለት ነው ስለዚህ ሙስሊም ሙስሊም መግደል ኩፍር ብለው ጠሩ ረሱል አለህ ሰላቱ ወሰላም ግን ኩፍሩ እምነቱን እስታልነካ ድረስ ተግባሩ የኩፍር ተግባር ነው ማለት ይሆናል ማለት ነው بقال لهم نال لبين من يادرقال يميلاقو عميزوكو واناقين قد تتا افتنو اتشو قارا اتدمرال صلى الله عليه وسلم كَتَالَ المسلمين بعضهم بعضا انه كفر مسلمو اتس برساتشو مقادلاتشو يكفر تكبار دمار رامد يميكو اتر مهونون قل لصومالتنا وسمى من يفعل ذلك كفر كفارا ይህን የሚሰሩትንም ሰዎች ከሃዲዎች ብለው ጠሯቸው ማለት ነው ግን በሌላ በኩል ሙእሚን የሆነ ወገኑንም ገሎ ሙእሚን ከመባል የማይወጣ መሆኑን የሚጠቁም አያት እናገኛለን ማለት ነው ወኢን ጣይፈታኒ ምን አልሙእሚኒን እቅተተሉ ፈአስሊሑ በይነሁማ ከአማኝ የሆኑ ሁለት ወገኖች ተጋጅተው እስበርሳቸው ቢጋደሉ እናንተ ሌሎቹ አባሎች ዝም ብላችሁ አትመልከቷቸው በማካከላችሁ ጣልቃ ገብታቸው በማካከላቸው ጣልቃ ገብታችሁ ለመገላገልና ለማብረድ መሞከር አለባችሁ ይላል ማለት ነው እና ወይን ይፈታን ምን ልሙእሚኒን አለ ሁለቱ እንግዲህ ለመጋደል እየተገባበዙ እያሉ በመጋደልም ላይ እያሉ ሁለቱም ወገኖች ሙሚን ብሎ ጠራቸው አላ ስብን ወተላ እና ወንድሞቻችሁ እና ገላግሏቸው በማካከል ገብታችሁ ነገሩን እንዲበርድ አድርጉ ሲል በቀጥታ ተኢማናቸው እንዳልወጡ ያመለክታል ያባባል ማለት ነው ግን በዛው እየቀጠሉ ሂደው ብገለው ምን አለብኝ የሚልበት ደረጃ ላይ ከደረሰ ያነ ነው ኩፍር በቀጥታ ተምነቱ ውጭ የሚሆኑት ማለት ነው ፈመን ዑፊየ ለሁ له من اخيه شيء فاتباع بالمعروف <سؤال> واداء الى እንዲሁም ደግሞ አንድ ሙስሊም የሆነ ሰው ሌላውን ሙስሊም ከገደለ የነፍሱ ዋጋ መክፈል አለበት ይላል በሌላው ቦታ የነፍሱ ዋጋ በሚጠየቅበት ጊዜ የተጠየቀው ሰውዬ የተጠየቀውን ካሳ በጸባይ በመልካም ሁኔታ መክፈል አለበት ጠያቂውም ደግሞ በጸባይ ቀስ አድርጎ መጠየቅ አለበት ይላል ማለት ነው እና ዚ ላይ ምንድነው ሻሂዳችን ዑፍየ ሚን አኺህ የገደለውን ሰውዬ ወንድሙ ብሎ ጠራው አላህ ስብን ወተላ እና ሙስሊሙን ገሎ ሲያበቃ የሙስሊሙን የነፍስ ዋጋ በሚጠየቅበት ጊዜ በጥሩ ሁኔታ ይክፈል ሲል አህ ብሎ ጠራው ማለት ነው ስለዚህ እንግዲህ እነዚህ ሁሉ ነገሮች አላህ ስብንሁ ወተላ እና በነቢዩ አንደበት በት ኩፍር ተብሎ የተነገረው ነገር ኩፍረን የአመሊ የባንክ በስራ የሚገለጥ እንጂ በቀጥታ ከእምነት የሚያወጣ አለመሆኑን አመላከተን ማለት ነው እና ከዚህ የተረፈውን ካፍታ አረፍታ በኋላ እንደገና እንመለስበታለን ወሰለ ላሁ ወሰለም አለነቢይ